የማርቆስ ወንጌል ምዕራፍ 7 ያለውን ቃል አንብበን ትንሽ ፈጠን እያልኩ ለመናገር ሞክራለሁ። እንደዚህ ይላል ከአንድ ጀምሮ። ፈሪሳውያንም ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንዱ በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንም አይሁድም ሁሉ የሽማግሌዎች ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና፣ ከገበያም ተመልሰው ካልታጠቡ አይበሉም። ጽዋንም ማድጋንም የናስንም ዕቃ አልጋንም እንደማጠብ ሌላ ነገር ሊጠብቁት የተቀበሉት ብዙ አለ። ፈሪሳውያንም ጻፎችም ደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም፣ ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት። እርሱ ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ። የእግዚአብሔርን ትእዛዝ ትታችሁ ጽዋንና ማድጋን እንደማጠብ የሰውንም ወግ ትጠብቃላችሁ፣ ይህን የመሰለ ብዙ ሌላ ነገር ታደርጋላችሁ ይልና ቁጥር 14 ላይ እንደዚህ ይላል፣ ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም። ከሰው የሚወጡት ሰውን የሚያረክሱት ናቸው እንጂ ከሰው ውጭ የሚገባው ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከህዝቡም ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናቸውን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱም? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብልም ሁሉ እያጠራ አላቸው። እርሱም አለ፣ ከሰው የሚወጣው ሰውን የሚያረክሰው ያ ነው። ከሰው ልብ የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል ይላል። ምናልባት ሁለት ሶስት ተከታታይ ወደፊት የምናየው የምንናገረው በዚህ ርዕስ ላይ ይሆናል ብዬ አስባለሁ። እንግዲህ ይህን ቃል በምንመለከትበት ጊዜ ፈሪሳውያን እንደለመዱት ኢየሱስ ክርስቶስን አናግረው ለመናገር አንድ ቃል ይዘው መጡ። ልማድ አላቸው እንደዚህ አይነት ልማድ እና ምን አሉት? አዩና ደቀ መዛሙርቱን የት እንዳዩቸው ወይም ምን ሲበሉ እንዳዩቸው አላውቅም፣ ግን ለምንድን ነው እጃቸውን ሳይታጠቡ በረከሰ እጃቸው የሚበሉት አሉ። ምናልባት ወይ እንጨት አንስተዋል፣ ወይ ግድግዳ ነክተዋል፣ ወይ የሆነ ነገር አድርገዋል። እና ስለዚህ ምን አሉ? ደቀ መዛሙርት ረክሰዋል፣ በረከሰ እጅ ነው እየበሉ ያሉት ብለው ነገሩት። ስለዚህ ኢየሱስ ክርስቶስ ደግሞ ምን አለ? ይሄ ሰውን አያረክሰውም አለ። ይሄ ሰውን አያረክሰውም፣ እንጨት ነክተው ወይን አልጋ ነክተው አንስተው ዳቦ ስለበሉ ይሄ ሰውን አያረክሰውም ብሎ መለሰላቸው ማለት ነው። እነኚህ ፈሪሳውያኖችን በምናይበት ጊዜ ጌታ ኢየሱስ ክርስቶስ እንደመሰከረላቸው ለእነሱ መልሶ እንዳላቸው የሽማግሌዎችን ወግ ሲጠብቁ ነው የሚውሉት። የሽማግሌዎች ወግ የሚባል አለ፣ ልማድ ማለት ነው። ወግ ማለት ልማድ ነው። የሰውን ልማድ ሲጠብቁ ነው የሚውሉት። ገበያ ይሄዳሉ። ገበያ ሄደው ሲመለሱ እጃቸውን ይታጠባሉ፣ እግራቸውን ይታጠባሉ፣ ልብሳቸውን ያጥባሉ፣ ሰውነታቸውን ያጥባሉ፣ አልጋቸውን ያጥባሉ፣ ወንበር ያጥባሉ። በውሃ ሲንቦጫረቁ ነው የሚውሉት። ሌላ ስራ የላቸውም። ከነጋ ጀምሮ እስከ መጨረሻ ድረስ ከውሃ ጋር ነው የሚውሉት። በቃ እጅ ሲታጠቡ፣ እግር ሲታጠቡ፣ አልጋ ሲያጥቡ፣ ወንበር ሲያጥቡ፣ ነገር ግን ውስጣቸውን አያጥቡ። ገብቷቸዋል ምን ማለት እንደሆነ? ውስጣቸው ግን እንደቆሸሸ የውስጥ ማጠብ የለም፣ ውጫቸውን ነው እንዲሁ ሲያጥቡ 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 የሚውሉት። ስለዚህ ኢየሱስ ክርስቶስ ሲናገር ምን አለ? እናንተ አለ ግብዞች ናቸው አለ። እኔ የምናገረውን ስሙኝ አለ። ጆሮ ያለው ሁሉ ወደ እኔ ይስማ፣ እኔ የምናገረውን ስሙ። ስሙኝ እናንተ ደቀ መዛሙርቶች አለ። አካባቢው ላይ የራሱ ደቀ መዛሙርቶች ስላሉ እናንተ ደቀ መዛሙርቶች ስሙኝ፣ እናንተ ፈሪሳውያን ስሙኝ፣ እናንተ አይሁዶች ስሙኝ፣ እኔን ስሙኝ። ሰውን ይሄ አያረክሰውም አለ። ሰውን ይሄ አያረክሰውም። እንጨት ነክተ ዳቦ ስለበላ ይሄ አንተን እርኩስ አያደርግህም ብሎ ተናገረ። መርከስን ስናስብ ስለ መርከስ ትንሽ ነገር መናገር እፈልጋለሁ። ወደ ብሉይ ኪዳን ሄደን በምንመለከትበት ጊዜ ሁለት አይነት የመርከስ አይነቶች ነበሩ። አንደኛው የሰውነት ወይም የአካል መርከስ ነው። ሁለተኛው ደግሞ የነፍስና የመንፈስ መርከሶች ናቸው፣ በብሉይ ኪዳን ስንመለከት ማለት ነው። ለምሳሌ ሰው በውጭ በአካሉ ሲቆሽሽ ማለት በድን ሲነካ፣ ለምሳሌ የሆነ የሞተ ነገር በድን ነገር ከነካ ወይም ደግሞ በሰውነቱ ላይ እባጭ ካለ ቁስል ካለ እንደ እርኩሰት ወይንም እንደ ረከሰ ይቆጠርና ከሰፈር ውጭ ይወጣና እስከ ማታ ድረስ እዛ ከሰፈር ውጭ ተገልሎ ይውላል።
ሊመስል ሰውነቱን ይታጠባል ልብሱን ያጥባል ማታ ንጹህ ይሆናል ይቀደሳል ማለት ነው እንግዲህ ይሄኛው ያካል ወይ የሰውነት መቆሸሽ ነው ሁለተኛው መቆሸሽ ደግሞ ሰው እግዚአብሔርን ሲበድል በእግዚአብሔር ላይ ኃጢአት ሲሰራ ወይንም ሰውን ሲበድል ምን ያደርጋል ነፍሱ የነፍስና የመንፈሱ መቆሸሽ ማለት ነው የኃጢአት እዳ ደግሞ የሚጠራቀመው በሰው መንፈስና በሰው ነፍስ ላይ ስለሆነ እንሰሳ ይዘው ይሄዳሉ ስለ ኃጢአታቸው እንሰሳ ይታረዳል ደም ይፈሳል ስለዚህ ከዛ ከነፍስና ከመንፈሳቸው ኃጢአት ይነጻሉ ፈሪሳውያን የሚሰሩት የትኛውን ነው የውጭውን የአካሉን መንጻት ነው አይደለም እንጂ የነፍሳቸውን መንጻት ስርዓት አይደለም እያደረጉ ያሉት የሚያደርጉት ምንድነው የውጭውን ይሄ የውጭውን ነገር የልብሱን የቃውን የምናምኑን ጽዳት ነው የሚያደርጉት ይሄንን ነው የሚያደርጉት አሁን የምናየው ስለ ነፍስ በሰው ልብ ውስጥ ስላለው ስለ ኃጢአት ነው እንጂ ምንም መለከተው ስለ ውጭው ነገር አይደለም የምናየው እየተከተላችሁ ነው አሁን የምናየው የፈሪሳውያኑን አይነት አይደለም ግን ኢየሱስ ክርስቶስ ያለው የሰውን የውከውስት ያለውን ሰውን የሚያረክሰውን ነገር የተናገረው እሱ ላይ ነው ለመናገር መሞክረው መርከስ ማለት ምን ማለት ነው ትርጉሙን እንይስ ምንድነው መርከስ ማለት መርከስ ማለት መጽሐፍ ቅዱስ የሚናገረው ማለት ነው ንጹህ አለመሆን ማለት ነው በመጽሐፍ ቅዱስ መርከስ የሚለው ንጹህ አለመሆን ወይንም መቆሸሽ ማለት ነው ወይንም ደግሞ አለመቀደስ ማለት ነው መርከስ ማለት ብሉይ ኪዳን ላይ እንዳየነው መርከስ በአንድ ጊዜ በአንድ ለሊት ተወልዶ የሚያድግ ነገር አይደለም በአንድ ቀን አይረከስም ኃጢአት ሲበዛ ኃጢአትን መለማመድ ሰው ሲያበዛ ለምሳሌ ያለማቋረጥ ኃጢአትን መስራት ወደ መርከስ ያመጣል ወደ መርከስ ደረጃ ላይ ያደርሳል ኃጢአት ማለት ነው ወይንም መርከስ በራሱ ያለማቋረጥ ኃጢአትን መስራት ማለት ነው እንዲሁ ደግሞ ሰው መርከስ ደረጃ ላይ ከደረሰ ለምሳሌ ብያለሁ አይደል እንዴ ሰው ኃጢአትን ሲሰራ መርከስ ደረጃ ላይ ያደርሰዋል እንዲሁ ደግሞ መርከስ ደረጃ ላይ ደርሶ ደግሞ ቁጭ አይልም መርከስ ደግሞ ወደ ሌላ ደረጃ ይለወጣል ወደ ምን ይለወጣል ኃጢአት ተጠራቅሞ ኃጢአት በስቶ እርኩሰትን እንደሚያመጣ ወደ መርከስ ደረጃ እንደሚያደርስ እርኩሰት ደግሞ ሲቀጥል እስራት ላይ ያደርሳል እስራት ላይ ያደርስና ወደ ምን ይለውጣል ወደ ፍርድ ያስለውጣል ገብቷችኋል ምሉ አይደል እስራት ላይ ያደርሳል እርኩሰት ሲበዛ ምንድነው የሚያደርገው እግዚአብሔርን መደፋፈርን ያስመጣ ወደ እግዚአብሔርን ወደ መድፈር እግዚአብሔርን ወደ መናቅ ያደርሳል ከዛ ወደ ፍርድ ያመጣል ወደ ባርነት ይወስዳል ሰውን ባሪያ ያደርጋል ይሄን አይደለም ኢየሱስ ያለው ኃጢአትን የሚሰራ ያ ኃጢአት ባሪያ ነው ባሪያ ያደርጋል ይላል እግዚአብሔርን ለማመስገን ወይ ላለማመስገን እግዚአብሔርን ለማክበር ወይ ላለማክበር በእግዚአብሔር ፊት ተቀባይነት ለማግኘት ወይ ላለማግኘት መርከስና መቀደስ መካከለኛ ነገሮች ናቸው መርከስና መቀደስ በእግዚአብሔር ፊት መካከለኛ ነገሮች ናቸው ዝም ብሎ ተደባልቆ መሄድ የለም በእግዚአብሔር ፊት ውስጥ ተመሳስሎ መሄድ የለም ተጨፍልቆ መሄድ የለም እግዚአብሔር ይለያል እግዚአብሔር እርኩሱን ከቅዱሱ እየለየ ነው የሚወስደው እንጂ አብረ ተጨፍልቀ ሄድ የሚባል ነገር የለም እግዚአብሔር ጋር አብረ ተመሳስለ ሄድ የሚባል ነገር የለም አስቡት ኃጢአት በራሱ ሲበዛ ሰው ኃጢአትን እያበዛ ሲሄድ ኃጢአትን እየተለማመደ ሲሄድ በራሱ እንደ ቅድስና ይቆጠራል ሰውየው እንደ ቅድስና ይቆጥረውና እንደ ቅድስና ያየውና በነጻነት በድፍረት በእግዚአብሔር ቤት ውስጥ መግባት መውጣት ይጀምራል በኮንፊደንስ እግዚአብሔር ፊት የኃጢአት ዲሞክራሲ የለም ታቃላችሁ እግዚአብሔር ፊት ያ ምንም አይደለም አይልም እግዚአብሔር ምንም ነው የሚለው ሰው ዛሬ ተመልከቱ ሰው በጣም ሰው በክፉ ኃጢአት ውስጥ ይያለ በከባድ ክፉ ኃጢአት ውስጥ ይያለ ለመገሰጽ ሰው ጉልበት አጥቷል ሰው ለመናገር አቅቶታል ሰው ምን ሰርቶ ሰው እንደፈለገ ቤተክርስቲያን ውስጥ እየገባ ይወጣ ለመናገር ሰው ድፍረታ እግዚአብሔር ግን አያቅተው እግዚአብሔር ግን ይናገራል እግዚአብሔር ግን ይለያል እግዚአብሔር ግን ያወጣል ሰው ዝም ይበል እግዚአብሔር አያቅተው አው ዲሞክራሲ የለም ነው ያልኩት የኃጢያት ዲሞክራሲ ምንም አይደለም ግድ የለም ወንድም የሚባል ነገር የለም እግዚአብሔር ፊት ውስጥ የረከሰውን ከተቀደሰው ይለያል ዘሌዋውያን 10:8 ላይ ያለውን ቃል እንዴ እንደዚህ ይላል እግዚአብሔርና አሮንን እንዲብሎ ተናገረው
እንዳት ሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆችህ የወይን ጠጅና የሚያሰክር ነገር ሁሉ እንዳትጠጡዋለሁ እንዳት ሞቱ አንተና አሮን ልጆችህ ጋራ ወደ መገናኛው ድንኳን ስትገቡ ምን በሉ የሚያሰክር ነገር እንዳትጠጣ እግዚአብሔርን ለመገናኘት ወደ ድንኳኑ ስትገባ ወደ መገናኛው ድንኳን ስትገባ ሰክራ እንዳትገባ የሚያሰክር ነገር ጠጥተህ እንዳትገመጣ ወይን ጠጅ ጠጥተህ እንዳትመጣ ቢራ ጠጥተህ እንዳትመጣ ሲጋራ አጭሰህ እንዳትመጣ ዝሙት ሰርተህ እንዳትመጣ ሰርቀህ እንዳትመጣ ዋሽተህ እንዳትመጣ አታለህ እንዳትመጣ በጥላቻ ተሞልተህ እንዳትመጣ ለምን እንዳትሞት እንዳትሞት ባለፉት ሁለት ተከታታይ ሳምንቶች በድንኳን ውስጥ ማን ያድራል በሚለው ርዕስ ላይ ስንነጋገር ነበር በድንኳን ውስጥ ምን አለ ነው ያለው በድንኳን ውስጥ እሳት አለ በእግዚአብሔር ተራራ ማን ይኖራል ብለን ስናይ በተራራው ላይ ምን አለ የእግዚአብሔር እሳት አለ ፌስ ልታደርግ የምትመጣው ልትገናኝ የምትመጣው እሳት ነው ወደ እሳቱ ወደ መገናኛው ድንኳን ወደ እሳት ስትመጣ ተጠንቀቀ ግባ ዝም ብሎ ሲጋራ አጭሶ መግባት የለም ዝም ብሎ ሰክሮ የሆነች ነገር አትጎዳም ብሎ ጠጥቶ መግባት የለም ትናንትና ዝሙት ሰርቶ መግባት የለም አመንዝሮ መግባት የለም ዋሽቶ መግባት የለም ሰርቆ መግባት የለም አይቻልም ወደ መቅደሱ መግባት አይቻልም ነው የሚለው ይሄን ነው የሚለው ተጠንቀቅ ወደ እኔ ፊት ስትቀርብ ይለያል ነው የሚለው ይህንም ብሎ ዝቅ ብሎ ምንድን ያለው በተቀደሰውና በርኩሱ በንጹህ መሃል ትለያላችሁ በተቀደሰውና ባልተቀደሰው በርኩሱና በንጹህ መካከል ልዩነት ይመጣል የሚለይ መሃል ይገባል አለ የሚለይ መሃል ይገባል ትለያላችሁ እሳት መሃል ይገባል አለ አንተ አለው አሮንን ሲናገር ተቀደሰ የምትመጣ ከሆነ ነጽተ የምትመጣ ከሆነ ንጹህ ሆነ የምትመጣ ከሆነ ትግናለ አይደለም እንደዚያ ትለያለ በቃ አንተን የሚነካ ነገር የለም የሚለይ በመሃል ይገባል አለ ስለዚህ ለመዘመር ስትመጣ ለመጸለይ ስትመጣ ለማገልገል ስትመጣ ለመስበክ ስትመጣ እግዚአብሔርን በድንኳን ውስጥ ለመገናኘት ስትመጣ ተጠንቀቅ ምክንያቱም ሰው ድንኳኑ ጋር ደርሶ ድንኳን ውስጥ የሚገባ ከሆነ የሚገናኘው ከሳት ጋር ስለሆነ ከሳት ጋር ነው ይሄንን ነው ባለፈው ሁለት ሶስት ሳምንቶች ስናየ ነበረው እሳቱ እርኩሱን ከንጹህ ይለያል ነው የሚለው ከፍ ብለን ታሪኩን ስንመለከት የዚህን ምዕራፍ ከፍ ብለን ታሪኩን ስንመለከት የሚያስፈራ ሁኔታ የተፈጸመበት ጊዜ ነበረ እዛ ምዕራፍ ላይ የአሮን ልጆች በእግዚአብሔር ፊት በታማኝነት እግዚአብሔርን ያገለግሉ ነበረ ለምን እግዚአብሔር በዛ ስለነበረ በድንኳን እግዚአብሔርን በመፍራት በስነ ስርዓት እግዚአብሔር እንዳላቸው ይወጡ ይገቡ ነበር እግዚአብሔርን ያገለግሉት ነበረ በፍርሃትና በመንቀጥቀጥ አንድ ነገር ልንገራቸው እግዚአብሔርን ሰው ሞር ያገለግለው ሲመጣ ሞር እግዚአብሔርን ያወቀ ሲመጣ ሞር ስለ እግዚአብሔር ሰው ያወቀ እየለመደው ሲመጣ የዛኑ ያህል እግዚአብሔርን እየፈራ ነው የሚመጣው አይደለም እንደዛ ነው እንደ ሙሴ ማለት ነው ሙሴ ማን ነው እግዚአብሔር ሙሴን ምን አለው ሙሴ እንደ ጓደኛዬ ነው ለኔ አለ እንደፈለኩም አወራው የልቤን ሐሳብ እንደ ሰው ማሼር ማደርገው ሰው ነው አለ ሙሴ ግን እግዚአብሔርን የሚያቀውን ያህል የዛን ያህል እግዚአብሔርን ይፈራው ነበር ወይንም ደግሞ ሰው እግዚአብሔርን እያወቀ ሲመጣ እያገለገለው ሲመጣ እየተለማመደ ሲመጣ እንደዛው እግዚአብሔርን መደፋፈር ይጀምራል ሁለት ነገር ነው የሚሆነው አይደለም አንደኛው ዘሞር እግዚአብሔርን ሲያቅ ዘሞር እየፈራ ይመጣ ሌላኛው ደግሞ ዘሞር እግዚአብሔርን እያወቀ ሲመጣ እግዚአብሔርን እየደፈረ ይመጣል እያወቀው ይመጣል እየናቀ ይመጣል የፈለገውን የራሱን ነገር ማድረግ ይጀምራል ማለት ነው በመቆየትና ብዙ በማገልገል እነኚህ የአሮን ልጆች ብዙ ስለቆዩ ብዙ ስለለመዱት ብዙ ስለተዋወቁ ምንም አያደርገንም አሉ አንድ ቀን ምንም አያደርገንም አሉ ድሮ ማለቴ ነው እግዚአብሔር ፊት ይንበረከክና እግዚአብሔር ፊት ይጸልይና ለዚህ ጉባኤ የማቀርበው ነገር ምንድነው ይልና እግዚአብሔርን ይጠይቅና ያለቅስና ይጸልይና መልእክት አምጥቶ በእግዚአብሔር ፊት ለእግዚአብሔር ሕዝብ ይሰጣል ዛሬ ግን ምን ችግር አለ አሸር ባሸር የተገኘውን አምጣ ምን ችግር አለ መዝሙሩ ከሆነ ቤት ከመታ ይበቃል አይደል እንዴ ትንቢቱን ከሆነ ሰውን ያስደስት እንጂ ምን ችግር አለ ተንብይለት ስብከቱን ከኢንተርኔት ከመጽሐፍም ሰብስበህ አምጥተህ ስጠው ይበቃል በፊት ግን እግዚአብሔር ፊት አልቅሶ ጸልዮ
جيزي وصدو اكزيابيرن بملمامن اكزيابيرن بماوك امي متانك سو اكزيابيرن سيدفرنا سينك سوني نكال غبايون ينكال هزبون ينكال يبقى قوليلا كزيم كزام عمتسو اقاج سوي سوك اللتان لمن تنانتنا بسمو باكزيابير سم يوشا تنبيت تناغرو اكزيابير زم سلالو لزاري دفراتي ونوال تنانتنا عشر باشر يونه قلبا يالو سمكا تامتسو سمكو اكزيابير زم سلالو زاري دمو كاينترنت كوبي عرقو عمتسو يالبان بمكويت يارو لجوش اكزيابير من ما عدر قلن بلو اكزيابير يالاززاچو اكزيابير يالسطاچو ملك تاقربو ما لسنو بليلا النقاقر يونه النقر تاقلاج اساس بما القبا لنقراتشو اندم يهتي اكزيابيرن اتوقوت اوقوت عيدا لما ملاتشو اكزيابيرن باناكو انشالال اكزيابيرن ايو كاوقنو بنيا اوقت مالتينو بنيا ايمرو اكزيابيرن مناكو كوهن ادفافرو لساتن دايبكان መጨረሻችን እሳት ላይ ደርሰን ቀልጠን እንዳንቀር ማለት ነው። እግዚአብሔርን ብዙ ባናቀው ይሻላል። እንደዚህ ነው። ሰው ብዙ እግዚአብሔርን ሲያቀው ሲሰራበት ጸጋ ሲሰራ ምናምን ምን ችግር አለ? ትናንት ዝም ብሎ ይለ ዛሬ እንደፈለኩ አደርጋለሁ። እሳት ይገባል ነው። እግዚአብሔር ይሄንን ነው ያለው። በተቀደሰውና በርኩሱ መካከል በንጹህና ንጹህ ባልሆነ መካከል ይለያል። ብዬ ተናገርኩት ይሄንን ነበር አለው ሙሴ። ይሄንን ማለት የነበረ ወደኔ በሚቀርቡት እቀደሳለሁ ብዬ የተናገርኩት ይሄንን ነው አለው ለሙሴ። እግዚአብሔር ወደሱ በሚቀርቡት ይቀደሳል። እኛ መቀደስ ጨጨዋና በዝማሪ አይደለም የሚለው። እግዚአብሔር ወደሱ በሚቀርቡት ይቀደሳል። እግዚአብሔር በቅድስናና በርኩሰት መካከል ኮምፕሮማይዝ አይደለም። እርኩሱን እርኩስ ነው፣ ቅዱሱን ቅዱስ ነው፣ ንጹህን ንጹህ ነው ይላል እንጂ ምንም አይደለም አይልም። ቀድም እንዳልኩት ኮምፕሮማይዝ የሚባል ነገር እግዚአብሔር ጋር የለም። ለአሮን ሲነግረው እግዚአብሔር ምንድነው ያለው? ይሄ ለዘላለም ለልጅ ልጆቻቸው ስርዓት ይሆናል አለ። ምን ማለት ነው? ለዘላለም ብሎ እግዚአብሔር ካለ ለዘላለም የማይሻር ስርዓቶች አሉ። መቀደስና አለመቀደስ በእግዚአብሔር ፊት የሚሻሩ ነገሮች አይደለም። በአዲስ ኪዳን አልተሻረም። እግዚአብሔር በዙፋኑ ላይ ነው ያለው። ቅዱስ ነው፣ ዛሬም ቅዱስ ነው። ያኔ መርከስ ነው፣ ዛሬም መርከስ ነው። ለዘላለም ስርዓት ካለ ለዘላለም ስርዓት ነው። ስለዚህ ወደ መገናኛው ድንኳን ስትገባ እግዚአብሔርን ለማግኘት ስትመጣ፣ ለመዘመር ስትመጣ፣ ለማገልገል ስትመጣ፣ ለመጸለይ ስትመጣ ጠጅ ጠጥተህ እንዳትመጣ፣ ሰክረህ እንዳትመጣ፣ ኃጢአት ሰርተህ እንዳትመጣ የሚለይ ማህሌ ይገባልና ይሄንን ነው የተናገረው። ስለዚህ ይሄን ያህል እንግዲህ መርከስ ምን ማለት እንደሆነና የመርከስ ጥይቶቻቸው ይሄን ያህል ባጭሩ ካየን ኢየሱስ ክርስቶስ ወደ ተናገረው ሐሳብ እንመለስ። ወደ ማርቆስ 7:20 ወደዛ እንመለስ። ስለዚህ ኢየሱስ ክርስቶስ እነኛን ምን አለ? ስሙኝ፣ ጆሮ ያለው ሁሉ ቢኖር እኔን ይስማ አለ። ደቀመዛሙርቶች መካከል አለመቀደስ ነበር አልነበረ? 12ቱ ደቀመዛሙርቶች ውስጥ አለመቀደስ ነበር። ለምን በሉ? ብዙ አይነት ባይምሯቸው ከፍታን የሚፈልጉ አሉ። ማላቸው ላይ ኢየሱስን ለመሸጥ፣ ለመነገድ፣ ለመቸርቸር የሚያስቡ አሉ። ብዙ አይነት ለመካድ የሚያስቡ አለ። ስለዚህ ጆሮ ያለው ሁሉ ይስማል። ያረክሰ የሚችለው ነገር እኔ ነግራለሁ። እናንተም ፈሪሳውያን አይሁዳዊኖችም ስሙኝ፣ ሰውን ምን እንደሚያረክሰው በውጭ ያለው ነገር አይደለም። በውጭ ሰው ልብሱ ንጹህ ስለሆነ የውጭ አክቲቪቲዎች፣ በውጭ ያለ ሰላምታ፣ በውጭ ያለ ማቀፍ፣ በውጭ ያለ መሳም የውስጥን ቅድስና አይገልጥም፣ አያሳይም። እሱ የውጭ አክቲቪቲዎቻችንን ነው እኛ የመቀደሳችን ምሳሌዎች ወይንም ምክንያቶች አድርገን ምናሳያቸው። ግን እሱ አይደለም ነው የሚለው ኢየሱስ ሲናገር። አይደለም የውስጥን መቀደስ አያሳይም እሱ። ልብስ ንጹህ ስለሆነ ሰውን የሚያረክሰው ነገር ምንድነው? አንደኛ ያለውን ነገር በመጀመሪያ ደረጃ ሰውን የሚያረክሰው ክፉ ሐሳብ ነው አለ። በአንደኛ ደረጃ ክፉ ሐሳብ ሰውን ያረክሰዋል። ክፉ ሐሳብ ሰውን ያረክሰዋል። ከክፉ ሐሳብ ጀርባ ሁልጊዜ ክፉ አለ። ለምን ብትሉት ክፉ ሐሳብ ወደ ሰው ልብ ውስጥ ገብቶ ወጥቶ ሲተረጎም ከፍተኛ ዲስትራክሽን ውድቀት ስለሚያመጣ ከክፉ ጀርባ ሁልጊዜ የጨለማው ኃይል አለ። ክፉን ሐሳብ ወደ ሰው አይምሮ የሚወረውር የጨለማ ኃይል ነው። ጠላት የሚወረውረውን ክፉ ሐሳብ ሰው ተቀብሎ ወደ ውስጡ አስገብቶ ያንን ሲያወጣ፣ ያንን ሲተረጉም ክፉ ሐሳብ ሰውን ከእግዚአብሔር ይለያል፣ ሰውን ከሰው ይለያል፣ ሰውን ከቤተሰቡ ይለያል። ዲስትራክሽን ነው ሐሳቡ። አንድ ቀን ሐሳብን ወደ ይሁዳ ልብ ወረወረ። ኢየሱስ ክርስቶስን ከይሁዳ ለመለየት፣ ይሁዳን ከወንድሞቹ ለመለየት ሐሳብ ወረወረና ምን አለ? ኢየሱስ ክርስቶስን በ30 ብር ሽጥ አለው ጌታው። ይሁዳ ያንን ሐሳብ በልቡ ተቀበለ።
تقبلنا وقتو يعني يسوس الكريستوس لما شات سنة قادر ينجزي ركسة ينجزي ساعت بمحكل قبا قبتو هاتشوال من ناقر كفو حساب كسا وسط وطو سترقم ينجزي سو يركسة سيركس ساعت بمحكل قبانا يهودان كريستوس لأي ساعت بمحكل قبا يهودان انا وندموچو لأي سلازينو مركز لو يسوس كريستوس من ناقر سلازي كفونا حساب يسوس ناقر براسنا ما سبو تلات ما امتطو ياس اسبو انديت ما سبو السجن يركسها يهودا ما نبر يهودا ما نبر بلنس الناس بإيسوس كريستوس يتمرد دك مزمور حواري عليون يتطرى بكريستوس إيسوس أقل دلو تسطوت كاسران دك مزامر توجدار تدمرو وطو يسبب كسو ونجل يسبب كسو يستمر سو يسأل يسو نو تلات حساب يسقبابت من أينت سو نن أيد اللمزاري مقابي هون حواري هون نبي هون ونجلاوي هون زماري هون مؤمن هون جن كفون حساب لتحسب تجلال كفون حساب تجلما ودايمرو ليورور يجلال يادمو مني لان يارك سهل اركوز يادرقال نميل بيترو سهر كسمان كن التقبلم كفو حساب ايمرو لايال تورورم حوارياتوش اندي كهون من اينت سو من اينت منفساوي سونا هايدنم كفون حساب كلب اسكاوتا اسكاسب درس يارك سه يجلال إيه نو سون إركوس ميادر قوان يركس ميادر قو قلت نقرنو من ناقر وادن إيسوس كريستوس إيه ننو أكابا بيولا يالو تم دك أمزامر توش عالو فريساويانو چم عالو عيودو چم عالو ليلو چم سويس لنبرو إنجي يوج ماننت عيدر لم بوجه الاتيفيتي عيدر لم سون نسؤن ناكدوس ناركوس ميادر قو إنجاث نكتا دابوس لبلا هتركسم هولتن يو إيسوس كريستوس سون زموت سون يارك سوال مزموت سون إركوس يادر قوان قال مزموت مالت لغابچا لبال وي لميست تاماني على مهون مالت بلب بتكبار عند تصافو مناغر سلالبن بلبو سو مزموت سيجمر يانغيزي مركز سيجمر اركوس يهونال قال بلبو مزموت سيجمر تنانتنا ماتا يمسلنيال ياتنا بحال بلبي لا اغزابير تناغرين بزي قال لك مناغر اندالبن اندناغر مالتي سو بلبو سيزموت يانغيزي ياركسوال سلازي قال سيناغر زمم له ازيونة بايمروه بلبه كليلا سيدكار راسنا تدرك كليلا وندكار راسنا تدرك بحصاب انا في اقداميونا تمين اتزموت كمشتكار تنيته ليلا سيد اتاسب كبالشكار تنيته ليلا وند اتاسب يدرون اتاسب يدرون اتاسب ودوهلا تيد انو كزيب بطامي تنقر سو كمشتكار تنيته ليلا سيد اتاسب زموت نوال ايه دمو من يدرقان يا زرق سوال اركوس يا درغ شالال اركوس يا درغ حالال بحساب مزموت مان يا يوا نصول سلبشي اجي نصو هونو يا غلغلك يلب مركز تاقالاجو ودا مقدسو ستغبا ودا مغنايو دنكوان ستمطا ودا ساعتو ستمطا زموت عندات متا اسات ما الله يغبال يليالال تتنقق تتنقق سلازي بنصوحنا بركوسو مكاكل اغزيابيه يليال ستمطا زموت سرطة ودن قوانو اندات قبا زموت سون اركو سلم يادر قو اني انقراتشو اللو على يسوس كرسوس برقد سون ميارك سون نقر سوستن قونا السابني يسوس كرسوس ينقر من على مسرق سون يارك سوال على ليبنت سون اركو سيادر قو على مسرق ليبنت وي مسرق يجعل لما عندو بحارين يسوس كرسوس يجعل لما سينقر من على ليبانو على ايا چو جعل لما من دنو ليبانو بحاريو من دنو مسرق ليبانو على يسرق على على مزرف نو على سرق سلازي زرف ميل اجبربر ميل اتال ميل چلمانو ودا سو ايمرو يليبنتنا حساب يميورو سرق زاري منم ايدلم لاو اغزابير عندي غزي اسرائيلانوچن مناله ليبوچ علاچو ليبوچ ناچو لمن افراتاچو مكفل باقومو غزي انانت ليبوچ تسرقون يالاچو علا اسرائيل قدم اندالكوت اسرائيل يا اغزابير حزب نو اغزابير يمرطو نيشن نو اند اينو بلين يميودو عند عينو بلين يميتنققلت حزب نو جن حزب هونو ليبا مون يتشال يا اغزابير حزب هونو تنم يعني ليبا مون يتشال بليلا انغاغر من معنات مسلاج اغزابير ليبوچ حزبوچ አሉت ማለት ነው يتناገرون كون ملاج اغزابير يالو اياجو يا اغزابير حزب نن جن ليبوچ ነው ስለዚህ ليبا ቤተ ክርስቲያንን የሚሰርቅ ቤተሰቡን የሚሰርቅ መንግስትን የሚሰርቅ የሚያጨረብ የሚያታልል ይሄ እርኩስ ነው ያረክሰዋል ስራው ያረክሰዋል ያረክሰዋል ሰው ያገለገለ
እግዚአብሔርን ያገለገለ አስራቱን የማይከፍል ከሆነ በቤተ ክርስቲያን ውስጥ እየገባ እየወጣ አስራቱን የማይከፍል ከሆነ ምንም እንዳልሆነ እግዚአብሔር ሌባ ነህ ነው የሚለው። ታገለግላለህ ግን ሌባ አገልጋይ ተሰብካለ ሌባ ይዘምራል ሌባ ምእመን ሌባ ምእመን ሌባ ህዝብ አለ። እኔ ከኋላ በልብ ያመጣሁትን ባትናገር ወዮልህ የሚል ቃል ከጀርባ ይስላል መሰሰት አልችልም። ይህንን እግዚአብሔር ቃል የሚናገረው ስለዚህ ሌብነት ወይ መስረቅ ምን ያደርጋል? ሰው እርኩስ ያደርገዋል እርኩስ ያደርገዋል። ለዛሬ የመጨረሻውን ሐሳብ እንዲህ ሰውን የሚያረክሰው መግደል ነው አለ ኢየሱስ ክርስቶስ ይናገር። መግደል ሰውን ያረክሳል። ባለፉት አሁንም ልድገምና በድንኳን ውስጥ ማን ያድራል ሲል ስለ መግደል በሰፊው ተነጋግረን ነበረ። መግደል ማለት ምን ማለት እንደሆነ ባጭሩ ግን ለመናገር ያህል በእጅህ ቀጥቅጠ ስለ መግደል ብቻ አይደለም ኢየሱስ ክርስቶስ የሚናገር። በእጅ ቀጥቅጦ ስለ መግደል አይደለም። ሰው በልቡ በሐሳቡ ሰውን ሲጠላ የጥላቻ መግደል ሰውን ያረክሰዋል አለ። የጥላቻ መግደል በልብ ውስጥ ያለ ጥላቻ ይሄ ምንድን ነው? ነፍሰ ገዳይነት ነው አለ። ወንድምህን እየጠላ እህትህን እየጠላ ግን የውሸትህን እያቀፍ እወድሃለሁ እያልክ ብትስም አንተ ነፍሰ ገዳይ ፈሪሳዊ ነህ። የውሸቴን በልቤ እየጠላኋቸው አቅፌ ብስማቸው አንተ ነፍሰ ገዳይ ፈሪሳዊ ነህ ነው የሚለኝ እግዚአብሔር ቃል። ስለዚህኛው መግደል ነው። ከሰው ልብ የሚወጣ መግደል አይደለም ያለው ኢየሱስ ክርስቶስ? ከሰው ልብ የሚወጣ አይደለም ያለው? በእጁ ወግቶ ስለ መግደል ነው ያወራ? እሱማ የለየለት ነው። ድብቅ የሆነው እግዚአብሔር የሚያዩ የነፍስ መግደል። ፈሪሳውያኖችን ሲናገር ምንድን ነው ያለው? እናንተ ፈሪሳውያኖች አለ፣ እናንተ ውጫችሁ ሲታይ በኖራ በቀለም የተቀባ በጣም ያማራችሁ ሰዎች ናቸው አለ፣ ውስጣችሁ ግን አጥንት የሞላው መቃብሮች። ውስጣቸው የተሞላው ነገር አሁን ያነበብኩትን ነበር፣ ዝሙት ነበር፣ ምንዝርና፣ መግደል፣ መዋሸት፣ መስረቅ፣ እነኝን ሁሉ ተሞልተው ግን ውጫቸው ሲታይ በየተቀባ የተቀባ ቀለም ነው የምታየው ቀለም። ስለዚህ መግደል ሰውን ያረክሰዋል፣ የጥላቻ መግደል። አንደኛ ዮሐንስ መልእክት ምንድን ነው ያለው? ወንድሙን የሚጠላ ነፍሰ ገዳይ ነው አለ። በጥላቻ ወንድሙን ከጠላ እሱ ነፍሰ ገዳይ ነው፣ እግዚአብሔር መንግስት አይገባም። እግዚአብሔርንም አላየውም። ምን አለ? አያውቀውም። ለምን? ረክሷል። እርኩስ ወደ እግዚአብሔር ስለማይገባ። ይህንን ነው ጌታ ኢየሱስ ክርስቶስ የሚናገረው። የት ነን ዛሬ ያለ ነው? እስቲ ራሳችንን እንመርምር። እግዚአብሔር በማናውቀው ነገር አይፈርድብንም፣ በምናውቀው ነገር ግን ይፈርድብናል። ራሳችንን እስቲ እንመርምር፣ ጥቂት ጥቂት እንመርምር። እግዚአብሔር ዛሬም በዙፋኑ ላይ አለ። እግዚአብሔር ዛሬም ዕብራውያን ላይ እንደተጻፈ የሚባላ እሳት ነው። ወደ ድንኳኑ ስንገባ ለምን አካባቢው ለምን በርኩሰት አይታጠርም? የምናየው ነገር በሙሉ ለምን የረከሰ አይሆንም? አንተ ግን ተቀድሰ ግባ እንድትለይ ነው ያለው አሮንን። አንተ አንቺ ለምን ሌላውን ታያለሽ? ለምን የሌላውን መርከስ የሌላውን አለመቀደስ ለምን ታያለሽ? አንቺ አንተ ለራስ ተቀድሰና አንተ ብቻ አልኮል ጠጥተ እንዳትመጣ። አንተ እንደዚህ አይነቱን ነኝ ኢየሱስ የዘረዘራቸውን ሰውን የሚያረክሱትን ነገር ሳታደርግና ያን ጊዜ እሳት ሲገባ አንተ ትለያለህ። በእግዚአብሔር ቤት ብዙ ቆይተን እግዚአብሔርን ብዙ አውቀኑ ሊሆን ይችላል፣ ግን እንፍራው፣ አንድፈረው፣ እንቀደስ። ወደ እግዚአብሔር ስንቀርብ ተቀድሰን እንቅረብ። ንጹህ አይምሮ እንዲኖረን፣ ንጹህ ሕሊና እንዲኖረን። ይህንን የእግዚአብሔር ቃል የሚናገረው ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። እነዚህ ሰውን ያረክሱታል አለ። ምን የሚሉ? ከሰው ልብ ውስጥ የሚወጡ እነኚህ ሐሳቦች ማለት ነው። ተመልከቱ፣ ኢየሱስ ክርስቶስ የሚናገረው ስለ ሁለት ነገር ነው። አንደኛ መጀም ሰው በልቡ ክፋትን ሳያስብ ወጥቶ አንድ ነገር አያደርግም አይደለ እንዴ? መጀመሪያ ማሰብ አለበት። የሆነ ሐሳብ በልቡ ሲመጣ ነው ሄዶ ያንን ወደ አክሽን ለውጦ የሚያደርገው ማለት ነው። ሰውን የሚያረክሰው ይሄ ነው አለ። ስለ መርከስ ተነጋግረን ነበር። መርከስ ማለት ምን ማለት ነው ብለን ባለፈው ሳምንት ስናይ ምንድን ነው ያልነው? መርከስ ማለት መቆሸሽ ማለት ነው፣ ወይንም አለመንጻት ማለት ነው። ይሄ ነው መቆሸሽ። እና ይሄንን ባለፈው ሳምንት ያየነው ከብሉይ ኪዳን ምንድን ነው? በብሉይ ኪዳን ጊዜ ሁለት አይነት የመቆሸሽ ወይንም የመርከስ አይነቶች ነበሩ። አንደኛው ምንድን ነው? ቅድም እነኚህ ፈሪሳውያኖች የሚሉት ለምሳሌ ማለት ነው። ለምሳሌ አንድ ሰው የሞተ ከብት ቢነካ፣ በድን ቢነካ ማለት ነው። የዛን ጊዜ በብሉይ ኪዳን ጊዜ ምን ይደረጋል? እርኩስ ነው በቃ ይሄ ሰው የሞተ ነገር ስለነካ ረከሰ ይባልና ከቤቱ ስፍራ ይርቅና ወደ ውጪ ሄዶ ራቅ ወዳለ ስፍራ እስከ ማታ ድረስ ቁጭ ይላል። ሊመሽ ሲል ልብሱን ያጥባል፣ ገላውን ይታጠባል። ከዛ ማታ ወደ ቤቱ ይመለሳል፣ ተቀደሰ ማለት ነው። ሁለተኛው መርከስ ደግሞ በልባቸው የሚረክሱት ለምሳሌ ሰው እግዚአብሔር ላይ ኃጢአት ሲሰራ፣ በእግዚአብሔር ላይ በደልን ሲሰራ፣ ሲተላለፍ፣ አመፃን ሲያደርግ ያን ጊዜ ይረክሳል። ያኛው የውስጥ መርከስ ግን ሰው በልቡ የሚረክሰው የኃጢአት መርከስ ምን ያደርጉ ነበር? እንስሳ ይዘው ይሄዳሉ። ስለ ኃጢአታቸው ያ እንስሳ ይታረዳል፣ ደም ይፈሳል። በዛ ነበረ ይሄ የልባቸው የኃጢአታቸው መንጻት ስርዓት የሚካሄደው ማለት ነው። ስለዚህ ኢየሱስ ክርስቶስ
የተናገራችሁ ይሄንን ነው። እናንተ እንደምትሉት አይደለም። ሰው ይረክሳል ብላችሁ የምታስቡት ባልታጠበ እጅ ሰው ስለበላ እነኚህ ሰዎች ቀድም እንዳልኳችሁ የሰውን ወግና ስርዓት ያባቶችን ወግ ስትጠብቁ ነው የምትኖሩት አለ። ንጹሃን ይባላል ውስጣቸው ግን ቆሻሻ ነበር። ስለዚህ ኢየሱስ ክርስቶስ ደግሞ የልባቸውን ቆሻሻ የየና አይደለም እሱ ያረክሰም የሚያረክሰውን ነገር ነግራለሁ አለና የልባቸውን መርከስ ወይንም ሰውን የሚያረክሰውን ነገር ተናግራቸው። ባለፈው ያየነው ምን ምንድ ነበር? ከውስጥ የሚወጣው ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ የሚለውን አይተን ነበር። ሌላኛው ያየነው ምንድ ነበር? ዝሙት የሚለውን አይተን ነበር። መስረቅና መግደል የሚሉትን አይተን ነበር። ከሰው ልብ ውስጥ የሚወጡ እነኚህ ሰዎችን ያረክሳል የሚለው ማለት ነው። ዛሬ ተቀሩትን ፈጠን ፈጠን እያልን እናያለን ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ምንዝርነት ወይንም ማመንዘር ሰውን ያረክሰዋል አለ። ቀደም እንዳልኩት ኢየሱስ ክርስቶስ እየተናገረ እየገለጸ ያለው በሁለት መልክ ነው። አንደኛው በልብ ስለሚታሰብ ነው። ሁለተኛው ደግሞ ሰው በልቡ አስቦ ወደ አክሽን ለውጦት ያንን ነገር ሲያደርግ ማለት ነው። ሁለት ነገር ነው የሚናገረው። በአንድ ቃል ሁለት ነገር ነው የሚናገረው። ስለዚህ ማመንዘር ወይንም ምንዝርነት ሰውን እርኩስ ያደርገዋል አለ። ምንዝርነት ዝሙትን ያካትታል። ዝሙት በምንዝርና ውስጥ ይካተታል። ባለፈው ስለ ዝሙት አይተናል አይደለም እንዴ? ምን እንደነበረ ታስታውሳላችሁ? ዝሙት ማለት ባጭሩ ለማስታወስ ያህል ለምሳሌ ሚስት ኖሮት ሚስቱን ይዞ ሌላ ጋር ሐሳቡ የሚሄድ ማለት ነው። ይዘሙታል በሐሳቡ። ባል ኖሮት ሐሳቧ ግን ጭልጥ ብሎ ሌላ ወንድ ጋር የምትሄድ ማለት ነው። እንዴው ብዙ ነገር ለመናገር አልፈልግም። ይሄ ምን ይለዋል? ዝሙት ይለዋል። የዝሙት ሐሳብ ነው። ይሄ ዝሙት በምንዝርና ውስጥ ይካሄዳል። ምንዝርና ማለት ምን ማለት ነው? የሴክሹዋል ሞራሊቲ የሌለው ሰው ማለት ነው። ገብቷችኋል? አባባል የሴክሹዋል ሞራሊቲ የሌለው ሰው ማለት ነው ምንዝር ብሎ የሚናገረው። ለምሳሌ የወንዶችና የወንዶች ጋብቻ፣ የሴቶችና የሴቶች ጋብቻ መጽሐፍ ቅዱስ የሚገልጸው ምንዝርነት ነው የሚለው፣ ማመንዘር ነው የሚለው፣ ምንዝርና ነው። ስለዚህ ምንዝርና ምን ያደርጋል? ሰው ያረክሰዋል፣ እርኩስ ያደርገዋል። ለምንድን ነው የነኚህ ሰዎች ምንዝርና ወይንም እርኩሰት የተባለበት ምክንያት? ኤርሚያስ ውስጥ ሲናገር እግዚአብሔር ምን አለ? እስራኤላውያኖችን ምን አለ? እኔ የእናንተ አምላክ ነኝ፣ እናንተ ደግሞ የእኔ ህዝብ ናቸው። ስለዚህ እስራኤላውያን ማምለክ ያለባቸው ማንን ነው? እግዚአብሔርን ነው አይደለም እንዴ? ህዝቡ የእግዚአብሔር ከሆነ እግዚአብሔርን ነው ማምለክ ያለባቸው። እነሱ ግን ምን አደረጉ? ወደ ውጭ ወጥተው በአድ አምልኮን ማምለክ ጀመሩ። ለግንድ፣ ለድንጋይ፣ ለዛፍ፣ ለምናምን ነገር ለሚንቀሳቀሱ ነገሮች ማምለክ መስገድ ጀመሩ። ስለዚህ ምን አለ? አመንዝራቸዋል አለ። ምንድነው? ከእግዚአብሔር ውጭ ወደ ሌላ ነገር ፊታቸውን ስላዞሩ ይሄ ምንድነው? ማመንዘር ነው አለ። እግዚአብሔር የፈጠረው ህግ ወንድና ሴት እንዲጋባ ነው እንጂ ወንድ ከወንድ ጋር እንዲጋባ አይደለም። ስለዚህ ሴክሹዋል ሞራሊቲ የላቸው ማለት ነው። ፊታቸውን አዙረው ወደ ሌላ ከሄዱ ከእግዚአብሔር አጣ መንገድ ውጭ ከወጡ ምን እያደረጉ ነው ማለት ነው? እያመነዘሩ ነው ማለት ነው። ስለዚህ ይሄ ደግሞ ምንድነው? እርኩሰት ነው። ምንዝርና ሰውን ያረክሰዋል አለ። ምንዝርና በሌላ መልክ ስናየው አንዳንድ ሰው እንደ ሆቢ የሚይዘው ነገር አለ። ምኑን በሉት? ሚስት ይዞ ሚስት እያሉ ለምሳሌ ከብዙ ሴቶች ጋር የሚዞር ወንድ ሊኖር ይችላል፣ እንደ ሆቢ አድርጎት ታውቃላችሁ። ወይንም ደግሞ ባል እያላት ከብዙ ወንዶች ጋር የምትወጣ የምትገባ ሴት ልትኖር ትችላለች። መጽሐፍ ቅዱስ ሲናገር ምንዝርነት ነው ይላል። ይህንን ደግሞ ሰው ካደረገ ምንድነው? እርኩስ ነው፣ ያረክሰዋል። ነሰሰርሊ በአክሽን ሄዶ ማድረጉ ብቻ አይደለም። ኢየሱስ ያለው ምንድነው? ከሰው ልብ የሚወጣው እንደዚህ አይነቱ ሐሳብ፣ ሐሳቡ ራሱ ካለ ማለት ነው። ሴተኛ አዳሪነት ለምሳሌ ምንድን ነው? ምንዝርነት ነው መጽሐፍ ቅዱስ የሚናገረው። በምንዝር የተያዘችውን ሴት ወደ ኢየሱስ አመጡ አይደለም የሚለው። ምን አይነት ሴት ነበረች? ሴተኛ አዳሪ ነበረች። ለምንድን ነው ሴተኛ አዳሪ ያስባለባት ምክንያት? አንድ ባል ስላላት ነው። ገብቷችሁ አለባባሌ? ስለዚህ ይሄ እርኩሰት ነው፣ ይሄ ነው ሰውን የሚያረክሰው ብሎ ይናገራል። ይቅርታ አድርጉልኝ፣ ይህንን ቃል ሳዘጋጅ እግዚአብሔር ስለተናገረኝ። ባልና ሚስት በሥነ ሥርዓት የተጋቡ ክርስቲያኖች ይሁኑም አይሁኑም ሚስቱን በማቴሪያል የሚደልል ልክ የውጭ ከውጭ ያለችውን ሴት በማቴሪያል እየደለለ እንደሚደርስባት ሚስቱን እንደዛ የሚያደርግ ሰው ወይም ባሏን የምታደርግ ሰው እርኩሰት ነው። ፊልም አይቶ ልክ እንደ ፊልሙ ከሚስቱ ጋር ሚስቱ እንድትሆንለት የሚፈልግ መጽሐፍ ቅዱስ የሚናገረው ምንዝርነት ነው። ከሚስቱ ጋር የሚያመነዝር አለ። ከባል ጋር ሰው ሊያመነዝር ይችላል፣ ታውቃላችሁ። ስለዚህ ምንድን ነው የሚለው? እርኩሰት ነው። ይሄ ነው ሰውን የሚያረክሰው። ይሄ ነገር ነበር በማን በእነኛ በከሳሾቹ ልብ ውስጥ ሰውን የሚያረክሰው ይሄን ነው።
ارقص يا درغوال من منزر النت ما منزر بلو ينقر كبد ميكال تمرت ليون يشلال كن يغزابيرن قال ما استمر سلاللبن لمن مسلات ازي لاي سلا تصاف لذي نو ሁለተኛው ኢየሱስ ክርስቶስ ያለውን ሰውን የሚያረክሰው ምንድነው ሰውን ምን ያረክሰዋል መጎምጀት መጎምጀት ሰው ርኩስ ያደርጓል አለ ሰው በልቡ መጎምጀት ከጀመረ ምን ማለት ነው መጎምጀት ማለት መመኘት ማለት ነው መመኘት ማለት ነው ሰው በልቡ መመኘት ሲጀምር የሰውን ነገር ይያየ የሰውን ነገር እየተመለከተ የኔ በሆነ ይያል ያንን ሲመኝ የኔ በሆነ ይያል ያንን ነገር ዊሽ ያደርግ ባለፈው አይተናል ዘጻት ውስጥ ጌታ እግዚአብሔር ለሙሴ ከሰጠው ከአስርቱ ትእዛዝ አንዱ ምንም ይል ነበር የባልንጀራህን ምን አትመኝ ሚስቱን አትመኝ ገረድን አትመኝ ያለውን ነገር አትመኝ ንብረቱን አትመኝ እሱ ያረክሳል ያንን ነገር ዊሽ አታድርግ ወደ ክርስቲያኖች ስንመጣ ለምሳሌ ሰውን አንድን አገልጋይ አይቶ አንድን ሰባኪ አይቶ አንድን ዘማሪ አይቶ ልክ እንደሱ ለመሆን የሚሞክር ሊኖር ይጎመጃል እንደሱ በሆንኩ እንደሱ በሰበኩ እንደሱ ባስተማርኩ እንደሱ በጸለይኩ ያንን ይጎመጃል እሱን መሆን አትችልም ጎምጅት ተቀራለ ግን አንተም ተሆናለ በሱ ትረክሳለ መጎምጀት ተፉምኞት ዊሽ ማድረግ የሌላውን ነገር መመኘት አገልጋይ ብትሆንም ባትሆንም ይሄ ምን ያደርጋል ይላል ሰውን ያረክሰዋል ይላል ሶስተኛውን ሐሳብ ደግሞ እንመልከት ክፋት ሰውን ያረክሰዋል አለ አይደለም የሚቀጥለው ክፋት ሰውን ያረክሰዋል ክፋት ማለት ለሰው በጎን ነገር አለመመኘት ማለት ነው አንዳንድ ሰው ለሰው ቁጭ ብሎ ለሰው የሚያስብለት ምንድነው ክፋትን ባይሳካለት ባይሆንለት እንደው ትምርቱ ባይሳካለት ትዳሩ ባይሳካለት ኑሮ ባይሳካለት ብሎ ለሰው ክፋትን ዝም ብሎ የሚያስብ ሰው አለ ኢየሱስ ክርስቶስ ተመልከቱ ክፋት ሰውን ያረክሰዋል ብሎ ሲናገር ፈሪሳውያን ልብ ውስጥ ያለውን ክፋት ያይ ነበር እነኚህ ፈሪሳውያኖች ኢየሱስ ክርስቶስን ሲከተሉ ነው የሚውሉት በሄደበት ቦታ ይከተሉታል ለምን ወጥመድን ለማጥመድ እና በልባቸው ውስጥ ያለውን ክፋት ያይ ነበር የሚመኙለት ምንድን ነበር ሞትን ነበር የሚመኙለት አንድ ቀን ኢየሱስ ክርስቶስን መስቀል ላይ ሰቅለን አንድ ቀን በጦር ተወግቶ እቺንማ ዋጋ ሳይከፍል አይቀርም ክፋትን በልባቸው ተሸክመው ነበር የሚዞሩት በልባቸው ውስጥ ያለውን ክፋት ያይ ነበር ለዚህ ነው ክፋት በልብ የምታስበው በልባቸው የምታስቡት ክፋት ያረክሳቸዋል እርኩስ ያደርጋቸዋል ብሎ የተናገረው ይሁዳ ደቀ መዛሙርቱ ነበር እንጀራ አብሮ የሚያበላው የሚያጠጣው ሲሰብክ ከክርስቶስ ኢየሱስ እግር ስር ቁጭ ብሎ የሚማር ይሁዳ በልቡ ግን ክፋትን ያስብ ነበር እንዴት አድርጌ ነው ኢየሱስ ክርስቶስን የምሸጠው አብሮ ያለ ሁሉ አብሮ አይደለም ታቃላችሁ አብሮ ያለ ሰው ሁሉ አብሮ አይደለም ያለው ይሁዳ ከኢየሱስ ክርስቶስ ጋር ነው የሚወጣው የሚገባው ግን አብሮታል ነበር በልቡ የሚያስበው ክፋትን ነበር ኢየሱስ ክርስቶስን እንዴት አርጎ አሳልፎ እንደሚሸጥ ነበር የሚያስበው ሰዎች ለእግዚአብሔር የቀኑ እየመሰላቸው በሰው ወንድም በወንድሙ ላይ እህት በእህቱ ላይ የረከሰ እርኩስ ክፉ የሆነ እንኳን ጸሎት ይጸልያል ለእግዚአብሔር የቀና እየመሰለው አገልግሎቱ እንዳይሳካ ራዩ እንዳይሳካ እሚጸልይ ሰው ይኖራል ለእግዚአብሔር ቀናው ነው ለእግዚአብሔር ቀንቶ አይደለም ክፋት በልቡ ስላለ የቅናት ጸሎት አይደለም ይሄ ሰው በልቡ ክፋት ካለ ቪዥኑን አታሳካለት ይጸልያል እነኚህ ነገሮች ክፉ ሐሳብ ሰውን ያረክሰዋል አለ የሟርት ጸሎት ዘሌዋውያን ምዕራፍ 11 ላይ ሄደን በመንመለከትበት ጊዜ ባለፈው ሳምንት ስናይ ያን ነው ምንድነው እግዚአብሔር ለአሮን እንደዚህ ያለው አሮን አንተና ልጆችህ ወደ ቤተ መቅደስ ስትገቡ ወደ መገናኛው ድንኳን ስትገቡ እኔን ለማምለክ ስትመጡ ለመጸለይ ስትመጡ የወይን ጠጅ ጠጥተህ እንዳትመጣ ሰክረህ እንዳትመጣ አለው ምንድነው ረክሰህ እንዳትገባ ለምን ርኩሱን ከቅዱሱ ይለያልና አንተ እግዚአብሔርን ለማየት ስትገባ ወይን ጠጅ ጠጥተህ እንዳትገባ እንደዚህ ነው ያለው ወይንም የሚያሰክር መጠጥ ጠጥተህ እንዳትገባ ለምን ረክሰህ እንዳትመጣ በእግዚአብሔር ፊት በርክሰት መመላለስ አይቻልም ነው ያለው ስለዚህ ይሄ ሲናገር ምንድነው ያለው አሁን ቃሉን በመናይበት ጊዜ ክፉ ሐሳብን ማሰብ ሰውን ምን ያደርጋል ያረክሰዋል ሰው ረክሶ ደግሞ በእግዚአብሔር ፊት መግባትና መውጣት አይችልም ቅዱሱን ከርኩሱ እግዚአብሔር ስለሚለይ ማለት ነው ሶስተኛ ያለውን ሐሳብ እንይ ሰውን የሚያረክሱ ሐሳቦች ምንድናቸው ተንኮል ሰውን ያረክሰዋል አለ ተንኮል ማለት ማታለል ማለት ነው ሰው ተንኮለኛ ሰው የሚባለው ምን አይነት ሰው ነው አታላይ ሰው ማለት ነው ሰውን የሚሸውድ ሰው ማለት ነው ጨለማ
وينم تلات بسول هاي كم مسرا عنده كفوسرا تنقلنا فقال لا تكلم بتأم تنقلن يعني بسول هاي كم مسرا وكفوسرا يسويتشن أمرو مانيوبليت كم يادر قبل عنده نا وانين يوم انقدر تنقلنا بتنقلنا سويتشن الميزم بما تعلنوا سويتشن الميزم عندي رو مسرا من يلال مثالي هاي سب دستهارات الناس سب دستلايسي ناقر من يلال ألاف بكم فرو تسفاي ستان بلبو جن تنقلني أنا ورانا له ألاف من هذا الرجال بكم فرو تسفاني ستان يشودان يا تللا اندزينا ويلان اندزانا ويلان وشتي هنا ونجر يا ما تلاه قالي نجران بلبو جن تنقلنا يا الله لك قدم من دالكوت يم يام مقاشسوا أنت اندزينا ميلا وشتي هنا وان بلبو تنقل مولتوت نو يانن مين نجر تنقلن يا سوال أبيت እግዚአብሔር እንዴት እንደሚሰየፍ ተንኮለኛ ሰው ግብዝ ማለት ነው ተንኮለኛ ሰው ያልሆነውን እንደሆነ አድርጎ የሚያወራ ሰው ያልሆነውን አንተ ነህ ይያለ የሚያወራ የሚያታልል ሰው የሚያጨረብር ሰው ተንኮለኛ ሰው እንደዚህ ነበሩ ፈሪሳውያኖች በግብዝነት ይቀርቡት ነበር በተንኮል ይቀርቡት ነበር መምህር የእግዚአብሔር መንግስት ቃል በስነ ስርዓት እንደምታስተምር እናውቃለን ይላሉ ውስጣቸው ግን በተንኮል ተሞልተው ተንኮለኞች بافاتشو قال ملكام قال وسطاتشو كن تنقول نو يمولو قال مثالي لا يسناجر سلازي تنقول من يادرغال سون ياركسان بسو لب وسط يالله كفو حساب اتالاينت سلازي قدم يالكوت لدغمونا كفو حساب سون من يادرغال ياركسان اركوس دمو كقدس يليا اغزابير اند تناغرو مالتن يميقتلون حساب ني فتن فتن يالكو نو ميد مدارات يلال ادلم سون ياركسول يسوع كريستوس يناجر دغمي لامبو كسو يميوطاو سون يميركسو يانو كسو لب يميوطاو كفو حساب زموت مسرق مقدر منزرنت مغومجت كفات تنكول مدارات من يادرغالو انزي سون ياركسوتان قال مدارات مالت هايلنيا يزموت غوغوت مالت مصحف قدس ميترغمو جبتواچوان مدارات ميلو كفتنيا يزموت غوغوت مالت ሌላኛው መጽሐፍ ደግሞ የመጽሐፍ ቅዱስን መተርጎም የመጽሐፍ ሳይው ደግሞ መዳራት የሚለው መባለግ ነው ብሎ ይተረጉመዋል። ሰው በትዳር ውስጥም ይሁን ከትዳር ውጭም ይሁን ከትዳር ውስጥም ይሁን ትዳርም ይኖረው ትዳርም አይኖረው ከፍተኛ የዝሙት ጉጉት ካለው ግን መጽሐፍ ቅዱስ የሚናገረው ምንድነው? መዳራት ነው ብሎ ይናገራል። ስለዚህ ይሄ ደግሞ ምን ያደርጋል? ሰውን ያረክሰዋል። ለምንድነው የሚያረክሰው? ምክንያቱም ያ ከፍተኛ የሆነ የዝሙት ጉጉት በልቡ ሲመጣ ያንን ማግኘት ሲያቀተው እሱ መፍቴ ብሎ የሚያደርገው ነገር ማድረግ ይጀምራል ማለት ነው። ለምሳሌ አስገድዶ መድፈር ማለት ነው። ሰዎች ወደ ንዛ አይነት የሚሄዱት ለምንድነው? በውስጣቸው ያ ክፉ የመዳራት ስሜት ሲመጣ ከፍተኛ ጉጉት ሲኖር ያንን አይነት አክሽን መውሰድ ይጀምራሉ ማለት ነው። መዳራት ማለት ትርጉሙ ይሄ ነው። ስለዚህ ሰውን ያረክሰዋል። ሰው ወደ ዓለም ሲሄድ የዓለም ቆሻሻ ነገር ሲነካ መዳራት ነው። ከዓለም ጋር እየተዳራ ነው ብሎ ነው የሚናገረው። ከዓለም ጋር ያለ መተሳሰር መዳራት ዘፈን ጭፈራ መጠጥ ከእንደዚህ አይነት ከዓለም ጋር ካሉ ቆሻሻ ነገሮች ጋር መያያዝ መጽሐፍ ቅዱስ ይናገር እንደ መዳራት ይቆጥረዋል። ሰው በልቡ የሚያስበው ይሄንን ሰው በልቡ ካሰበ እርኩስ ያደርገዋል። እርኩሰት ማለት ምን ማለት ነው ያልኩት? መቆሸሽ ማለት ነው። እርኩሰት ማለት ምን ማለት ነው ያልኩት? ንጹህ ዓለም ሆን ማለት ነው። እርኩሰት ማለት ምን ማለት ነው? ዓለም ቀደስ ማለት ነው። የሚከተለውን ሐሳብን ምቀኝነት ይላል ኢየሱስ ክርስቶስ የተናገረ ምቀኝነት ሰውን ያረክሰዋል እርኩስ ያደርጓል። የፊኒሽኛ ይድሩ የፊኒሽኛ ትርጉም ሲናገር ምን ይላል? ምቀኝነት የሚለው ክፉ አይን ክፉ አመለካከት ይሏል። ክፉ አይን በክፉ ሰውን በክፉ አይን ማየት ይላል። ምቀኝነት ማለት ለሰው ጥሩ ሐሳብን አለማሰብ፣ ለሰው በጎን ሐሳብ አለማሰብ፣ የሰውን እድገት ብልጽግና የትምህርት የሥራ የቤተሰብ ያገልግሎት የሰውን ኑሮ አለባበስን አነጋገርን መቃወም ማለት ነው። ምቀኝነት አያችሁ ኢየሱስ ክርስቶስ እኮ ዝም ብሎ አይናገርም። ምቀኞች ወምድር ላይ አሉ ነው የሚል። በቃ ዝም ብሎ የሚመቀኛል። ለምን እንዲጥሩ ለበሰ? ለምን እንዲሰክሲድ አደረገ? በትምርቱ በስራው ለምን ተሳካለት? በትዳሩ ለምን ተሳካለት? ዝም ብሎ የሚመቀኝ ሰው አለ። በልቡ የሚያስብ ክፉ እንደዚህ አይነት የምቀኝነት ናሳ ይረክሳል። ምሳሌ 23:6 ላይ ሲናገር ምን ይላል? የቀናተኛን ሰው እንጀራ አትብላ ጣፋጭን መብል አይመርህ ይላል። ትልቅ ድግስ ይደግስና ናይል ይሰበስብና ያበላህ ያጠጣ አትብላ እሱ ጋር ሄዳል። በውስጡ ምቀኝነት ነው ያለው፣ ተንኮል ነው ያለው። የፈለገ ሰፊ ገበታ ቢያዘጋጅልህ ያንን ለመብላት አይመረ
من مونو كاوك مكانيا اندونا كاوك عندنا نجزيك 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 ስለዚህ ለምንድነው ከሱ ጋር የደምትበለው አይመር ዞር በል ከሱ ጋር ከመቀኛ ጋር ስለዚህ መቀኝነት ሰውን ያረክሰዋል ፈሪሳውያን መቀኞች ነበሩ ማን ነው የሚመቀኙት ኢየሱስ ክርስቶስን ይመቀኙት ነበር እነሱ በዛ በአደባባይ ሲሄዱ መምህር ፈሪሳውያን ስለሚባሉ አሁን ኢየሱስ ክርስቶስ ስለሚመጣ ብዙ ህዝብ እሱን መከተል ስለጀመረ ብዙ ህዝብ ከክርስቶስ ኢየሱስ ጀርባ መዞር ስለጀመረ እሱ ላይ ይመቀኙት ነበር ህዝቡን ሁሉ አሳተ ይዞ ሄደ እያሉ ይመቀኙት ነበር መቀኞች ነበር ስለዚህ ኢየሱስ ክርስቶስን በመመቀኘታቸው ይሄ ክፉ ሐሳብ በልባቸው ስለነበረ ምን ሆነዋል ረክሰዋል ይሄ ሰውን ያረክሰዋል ቀጥሎስ የሚያረክሰው ምንድነው ስድብ ሰውን ያረክሰዋል አለ መቼም በዚህ ሁላችንም እንያዛል ድንጋይን እንሳደብ ውሻም እንሳደብ ድመትንም እንሳደብ ስድብ ሰውን ያረክሰዋል አለ ስድብ ማለት ሰውን አንተ ይሄ ነህ ብሎ መሰየም ማለት ነው ለምሳሌ ሰውን ድንጋይ ብሎ ሰው ቢሳደብ አንተ ሰው ሳትሆን ድንጋይ ነህ ማለት ነው አይደል በስድብ ሁሉ የሚያሰው ብዙ ሰው ነው ያለው ክርስቲያኑም ይያዛል ሰው ድንጋይ ካልከው ሰውየው ምን ማለት ነው አንተ እግዚአብሔር በሰው አምሳል ይፈጠረ ሰው ሳትሆን ምንድነህ አንተ ድንጋይ ነህ ማለት ነው ስለዚህ ይሄን ምን ያደርጋል ያረክሳል ከሰው አፍ የሚወጣ የስድብ ቃል ሰውን ያረክሳል ስድብን መዘርዘር አያስፈልግም ሰውን በቅጽል ስም መጥራት ስድብ ነው አለ እግዚአብሔር ሰው ሰውን ያረክሰዋል አለ ለሰዎችን በቅጽል ስም መጥራት ሌላ ስም ለሰዎች መስጠት አሽሙር እንደምንለው ማለት ነው ሰውን ያረክሰዋል አለ መሳደብ የጨለማ ቁራጭ ነው ጠላት በሰው ውስጥ የሚያስቀምጠው አንዱ ፕሮፐርቲ ስድብ ነው ቁጭ የሚያደርጋት የጨለማ ቁራጭ ውጤት ነው የሱ አንዱ ባህሪው ነው መሳደብ በተለይ ክርስቲያን በእጁ መማታት ካቃተው ደሞ በልብ አፈም እንዳትሳደብ ዝም ትላለህ በልብ ግን ትሳደባለህ ያን ጊዜ ያረክሳል ሰው በልብ ሙልጭ አርጎ ይሳደባል ሙልጭ አርጎ እኔ አላውቅም ግን ኢየሱስ ሲናገር ምን ይላል ትረክሳለህ በልብ ስድብን ከተሳደብክ ያረክሳል ይላል ራእይ 13:6 ላይ ምን ይላል እግዚአብሔር ቃል እግዚአብሔርን ለመሳደብ ስሙንምና ማደሪያውን በሰማይ የሚያድሩትን ለመሳደብ አፉን ከፈተ ይላል እግዚአብሔርን ለመሳደብ በሰማይ ያሉትን ቅዱሳን ለመሳደብ ቅዱሳንን ለመሳደብ አፉን ከፈተ ይላል ማን ጨለማ ምንድነው ተሳዳቢ ነው በሰው ውስጥ የስድብን ቁራጭ የሚያስቀምጥ ጨለማ ነው አይደለም መጽሐፍ ቅዱስም ይናገራል ስለዚህ እሱ ተሳዳቢ ስለሆነ ምን ሆኗል ረክሷል አንተም የምትሳደብ ከሆነ ስድብ ያረክሳል እርኩስ ያደርጋል ስለዚህ እግዚአብሔርን ለመገናኘት ወደ ድንኳኑ ስትመጣ እየተሳደብክ እንዳትመጣ ስድብ በአፍህም በልብህም እንዳይኖር እግዚአብሔር እርኩሱን ከቅዱሱ ስለሚለይ የጨረስኩ ነው ትዕቢት ይላል የመጨረሻው ቃል ይመስለኛል ከዛ እንዲቀራል ትዕቢት ሰውን ያረክሰዋል አለ ትዕቢት በእግዚአብሔር ላይ በአመጽ መነሳት ማለት ነው ትዕቢት ማለት የእግዚአብሔርን ቃል መቃወም ማለት ነው ቅድም ስንጸልይ ብለናል አይደለም እንዴ የእግዚአብሔርን ቃል የእግዚአብሔርን ሐሳብ መቃወም ትዕቢት ነው ቀድማልን ለሰዎች ትራክት ቃል እንሰጣለን ሰዎች አይሰሙ እኛን የተቃወሙ ይመስለናል እኛን አይደለም የሚቃወሙት ማን ነው የሰራዊት ጌታ እግዚአብሔርን ቃል ነው አልፈልገም እውቀቴ ይበቃኛል ገንዘቤ ይበቃኛል ኑሮዬ ይበቃኛል እኔ ራሴን በራሴ አስተዳድራለሁ አልፈልገም አንተ ትዕቢት ነው ስለዚህ ምንድነው ያረክሳል እርኩስ ያደርጋል ትዕቢት ሰው በትምርቱ ይመካል በእውቀቱ ይመካል በገንዘቡ ይመካል በውበቱ ይመካል ባለው ነገር ይመካል ትዕቢተኛ ነህ ባለው ነገር መመካት የሚችል ጌታ እግዚአብሔር ብቻ ነው ትንቢተ ዳንኤል ምዕራፍ 4:20 ላይ ናቡከደነጾር አንድ ቀን በሰገነት ላይ ወጣ ይላል ሰገነት ላይ ወጣና ባቢሎንን ተመለከተ በአይኑ ዙሪያ አየ ጎበኘ ከዛ በኋላ እንደዚህ አለ ይህቺ አለ ይህቺ በጉልበቴ ብርታት ለግርማዬ ክብር ተሆን ዘንድ ያሰራዋት ታላቂቷ ባቢሎን አይደለችም ወይ አለ ማን ያሰራው እኔ ያሰራሁት አለ ባቢሎንን ማን ነው ያሰራው ብለን ስናስብ ናቡከደነጾር ራሱ ነው የገነባው እሱ ነው ያስገነባው በሱ ዘመን ነው የተገነባው ትዕቢት ወደ ልቡ ገባ አንተ ያሰራው ይታያል እሱ ሰገነት ላይ ሲወጣ ጠላት ሐሳብ ጭንቅላቱ ላይ ወረወረ ናቡከደነጾር ይታያልው ለክብር ግርማ ተሆን ዘንድ ያሰራው ከተማ እንዳንተ ያለ ኪንግ ማን አለ አለ ያን ጊዜ እኔ አለ ያን ጊዜ እግዚአብሔር ቃል ወደቀ ትዕቢት ወደ ልብ ገብቷል ስለዚህ
مثالي سيناجر من الله تأبيت وركاتني كرمالنا وركات كمام تعطوا بفيت مجمر يا ميمت أو من دنا تأبيتنا تأبيت سايمت أو وركات سايمت سلازي تبتة وركات متى نابو كدناز أو منجست كان تعرض لفج يجزاير كارك سماي ورد سلت أبيتو أني مالت ميشيل جيتا يجزاير بتشان أني نينال وده جبس سيد موسى مسيلك أو يجزاير ما لناو يلا كين بلاو بيت أيكو ما لبل أني بلاه نجار أني مالت ميشيل إخزابير وتشان. ثلاث كسماء يتوارو وراو أني سلالنو. تأبي تودل بوجا بارنا راسون كإخزابير غارم مساصل جمرة. يس يملاك توشالك أنا برنا. أني مالت جمر إخزابير يازننا وراو وراو. تأبي تساون إركوس أدرقال يارك سؤال. إن نوجيتا يسوس كريستوس مين نجار. زاري أني من لبتو نجار من دوبل لبتشن وستيان. أني يني بني من لاو نجار. أني يني وي بني. ساون يارك سؤال. يتأبي تاسا. سوف تبيت عنان يا ما ترشون كلني سنف الناس أون يارك سؤال ليلا ومساف سيتركم سنف الناس ميلو مونجلوال مونجنت سون يارك سؤال وينم سنف سو بلبو سنف الناس مياسب ركوس يادر قادل سنف الناس مالت سرام ماي سرات وينم تمرت ليلا وسو سرام ماي سرابيت كتشبلو ميول مالت عارف سنف بلو مياسبو مساف كدوس مين ناقرم كتشبلو باسابو بلبو سكاج ميول سو ميول سؤال يكاجا باسابو አንደኛውን ሲያነሳ ሌላኛውን ሲጥል አንዱን ሲያከብር ሌላኛውን ሲያዋርድ አንዴ እሱ ንጉስ ሲሆን ሌላ ጊዜ አሽከር ሲሆን አንዴ ሀብታም ሲሆን ሌላ ጊዜ ድሃ ሲሆን አንዴ ኬክ ሲበላ ሌላ ጊዜ ዳቦ ሲበላ አንዴ ጥሩ ሲለብስ ሌላ ጊዜ ቆሻሻ ሲለብስ አንዴ አንዱ ወዳጅ ሲሆን ሌላ ጊዜ ሌላው ጠላት ሲሆን ዝም ብሎ በልቡ ባይምሮ ስንፍናን የሚያስብ አንዳንድ ጊዜ እግዚአብሔር አለ ሲል ሌላ ጊዜ እግዚአብሔር የለም ሲል እግዚአብሔር ቢኖር ኖሮ ይሄን ለምን ያደርጋል ብሎ ሌላ ጊዜ ሲጠይቅ ሰነፍ እንደዚህ ቆኖ የሚለው ሰነፍ በልቡ ምን ይላል እግዚአብሔር ቢኖር ለምን ይሄ አሁን የትናንት አውሮፕላን ሲወድቅ ዝም አለ ብሎ ያስባል ሰነፍ ይለዋል እግዚአብሔር ቢኖር ኖሮ ለምን ህፃናቶች እንዲህ ሲያልቁ ዝም ይላል ይላል ሌላ ጊዜ ደግሞ ሞቅ ያለውለት እግዚአብሔር ይመስገን እግዚአብሔር እኮ እንደዚህ ያዳነ ይላል ይዘባርቃል ይላል ሰነፍ ማለት ተመልከቱ ቀድም ያነበብኳቸው ላንብብላችሁ ኢየሱስ ክርስቶስ ያለው كسول بيميوت كفو أصاب زموت مسرق مقدر منزرنت مقومجت كفات تنقل مدارات مكانينت صدف تهبيت إيهن هلو سياسب يولان سنف بايمرو عنداني سيامن الزر يولان بحصابو سيسادب يولان بحصابو سيدارا يولان بحصابو سنفنا سياسب يولان بحصابو سيقومج يولان بحصابو سيمن يولان سنف إنن هلو بايمرو تتكت قونو ميولو مولوكان يا سنف أستساسي سنف ندزين مزاق كده سنف بلو مين نقرين عيمرو بقوتت بيزي هون سنف بلو بوكزي عبيري اللي ملالي لال مزاق كده سلازي سنفنا سوني عرق سوال فريسا ويانوش انت اكزي عبير اللي جايد اللهم يلو تال عرلا قدم دال قواج سنف بلو بوكزي عبيري اللي مادل ملال انت اكزي عبير اللي جاي يترابيو لجنو يلال ركسو سنفنا بلو باتشو سلاس سو ايه هلو نجر نبرا وسط اچا وسط فريساويا لبوسط سمون على سينا نجر قدم سننا يوار اللي سمون جورو يالو هلو انين اسما بلونو سي جمر يالو كلاي كفو بلن سننا جورو يالو هلو ودن اسما اكابا بيولو يقدم تنان بالفو سام سننا نجر ندن نبرو دك امزامرتو چالو يراسو دك امزامرتو چ انني فريساويا نو چالو يهد من مهران اللو صدق اويا نالو فريساويا نالو يگر ما چوال دك أما زامرتو وسط إنكوان إنجزي عينتن حساب يمياسبو دك أما زامرتو إيش نكبر إنت سنفنا نمياس كفتهم يفعل لقال عندنا يسوس بمهال أني بقرا عنده بق إنجونن بق إنجزي مكة متم يفعل لك كفتها ميلان سنفيلو ليلا ويسوس لما شرشر ليلا ولما كدات ليلا وسات كسماء عورد هزب في جميل إنجدي دك أما زامرتو إنديك حسابو فريسابي أنوش من اللي حسابو إندمي شلو حسابوت سنف يسنف النهاسة يسنف النادكا زاري ودزي سنمتا سنت حساب بايم روح النبر سنت عينة حساب نو چنك الله ساتشن يمتا يالف يهدم سنف وجندنون جابير عيفر لك يان جي سنف النهاسة ومناسف كونا آنتا من دن يارك سهال اركو سادر قال لمن مسل عندو سو بيت قبتو ياندون سرقو وين ياندون هابتام سو بيت يراسو بيت يادر قلنا سوف عليك وچبلو لهم يملسان سنف اركو سادر قال سلازي عمرو هاتش الله يسلم من الناس سبو هاسا ونتنكك ونتنا من اقراج با عمرو هاتش الله يسلم من الناس سبو هاسا ونتنكك اركوز يادر قارنا ميلا
ሲናገር እናጠቃል እስቲ ሐሳቡ ለማጠቃለ ያህል መርከስ ማለት ምንድነው ነው ያለው መቆሸሽ ንጹህ አለመሆን ነው ብለን ነው የተናገረው አለመቀደስ ነው ብለን ነው የተነጋገረው አሁን እነኚህን ሁሉ ዘረዘር ለምሳሌ አይደል ሰውን የሚያረክሱትን ብለን ዘረዘር አሁን ከኛ መካከለ ይሄን ሁሉ የሚያደርግ ሰው አለ እንደው አሁን ብጠይቅ መቼ ይሄ ሁሉ ነገር እኔ ውስጥ ሊኖር አይችልም ወይ እናንተ ውስጥ ሊኖር አይችልም ክፉ ሐሳብ ዝሙትም መስረቅ መግደል ምንዝርነት መጎምጀት ክፋት ተንኮል መዳራት ምቀኝነት ስድብ ትዕቢት ስንፍና ይሄ ሁሉ አንድ ሰው ውስጥ ሊኖር አይችልም ይሄ ሁሉ ያለው አጋንንት ብቻ ነው ሪች ነው በዚህ አይደለም ሪች ነው ይሄ ሁሉ በቃ የሱ ፕሮፐርቲ ስለሆነ ይሄ ሁሉ አለው ግን ከሱ የሆነችው ነገር ወጨቅ ያረገ ይወረውራል ከዚህ ወጨቅ ያረገ ይወረውራል ከዚህ ወጨቅ ያረገ ይወረውራል ወደ ኋላ ልመለስና አሮንን ያለው እግዚአብሔር ምንድን ነበር? ወደ መገናኛው ድንኳን ስትመጣ እግዚአብሔርን ለመገናኘት ስትመጣ ምን እንዳትል ነው ያለው? መጠጥ ጠጥተህ እንዳትመጣ የወይን ጠጅ ጠጥተህ እንዳትመጣ ወይንም ሰክረህ እንዳትመጣ ነው ያለው አይደለም? የወይን ጠጅ አይጠጣ የሚያሰክር መጠጥ አይጠጣ ዝሙት ሰርቶ መግባት ይችላል? አይችልም። ወይንም ሰርቆ መግባት ይችላል? አይችልም። ወይንም በሐሳቡ ክፉ ስንፍናን አስቦ መግባት እግዚአብሔር የለም ቆይ እስቲ ድንኳን ውስጥ እግዚአብሔር ይኖር ይሆን አይኖር ይሆን ይሰራ ይሆን ይያለ እየተጠራጠረ መግባት ይችላል አይችልም ያጠራዋል በንጹህና በርኩሱ መካከለ ያለው ልዩነት እግዚአብሔር ያደርጋል ስለዚህ አንዲት ከዚህ ከተዘረዘረው ውስጥ አንዱ ነገር እንኳን በህይወታችን ውስጥ ካለ ያንን ማውጣት አለብን ልፈልገን የግድነኝ ሁሉ ነገሮች ህይወታችን ውስጥ መገኘት የለባቸውም እንዳልኩት ይሄ ሁሉ ያለው አጋንንት ነው ለሰዎች ግን የቦጨቀ ላንዱ መስረቅ ላንዱ መዳራት ላንዱ ዝሙት ላንዱ ማመንዘ ላንዱ ውሸት ላንዱ ምቀኝነት ላንዱ ተንኮል ላንዱ ክፍን ስንፍናን ማሰር እየቦጨቀ ነው የሚወረውረው አንዱ ነገር ሰውን ያረክሰዋል ስለዚህ በህይወታችን ውስጥ ያለውን ነገር እናስብ ታቀላጩ እነኚህ ሐሳቦች እሰው ልብ ውስጥ ሲገቡ እየበረቱ እያደጉ እየሰፉ ነው ስንፍና ለምሳሌ አንዴ ከጀመርከው አቁም አይለም እንዳልኩ በቃ ማንንም የማይሾመን ሹመት ራስን ሾመ አገር ስታስተዳድር ታድራለ እንዴት አሪፍ ነገር ነው እየጨመረ ነው የሚሄደው ምን ማለት ነው በሌላ አንጋገር እያረከሰ ነው የሚሄደው ምንም አይደለም ብሎ ትንሽ ወይን ጠጅ መጠጣት ከጀመረ አያቆም ያስጨምረዋል ነገ ጭንቅመስ ከነገ ወዲያ ጭንቅመስ ከዛ ደንበኛ አልኮሆሊክ አድርጎ ቁጭ አድርጓል ያ ደግሞ ምን ያደርጋል ያረክሳል እርኩስ ያደርጋል እንዴ ነው የዝሙት ማሳ ዛሬ ካንዷ ጋር እንት ነገ ደሞ ሌላ ደሞ ከነገ ለራሱ አራዳ ይሆነ ይመስለዋል ያረክሳል እርኩስ ያደርጋል አያችሁ ምን ማለት ነው ባጭሩ እነኚህ ነገሮች ሁሉ የጨለማ ፕሮፐርቲ ስለሆኑ የጨለማ ፕሮፐርቲዎች እሰው ህይወት ውስጥ ካሉ ሰውን እርኩስ ያደርጉታል የእግዚአብሔር መንፈስ ነገር የመንፈስ ቅዱስ ነገር ውስጥ እኛ ውስጥ ሲኖር እኛን እንደሚቀድሰን ንጹህ እንደሚያደርግ እንዲሁም የጨለማ ቁራጭ ሰውን እርኩስ ያደርጓል ለሰው ግን አይመስለውም ይሄንን ነው ያደረጉት ፈሪሳውያን እጃቸውን ይታጠባሉ ልብሳቸውን ያጥባሉ አልጋቸውን ያጥባሉ ወንበር ያጥባሉ ይላል መጽሐፍ ቅዱስ ያጥባሉ ውስጣቸው ስታይ ንጹህ ነው ውስጣቸው ግን ርኩስ ነው ለምን ውስጣቸውን አያጥቡም ነበር ራስን መመርመር በጣም አስፈላጊ ነው እግዚአብሔር አይቀልድም ባለፈው ሳምንት ብያችኋለሁ ከባድ ቃል ነበር የተነጋገርነው እግዚአብሔርን ሰው በማወቁና ብዙ በመቆየቱ ይደፋፈራል አንዳንዱ እግዚአብሔርን ሞር ያወቀ ሲመጣ በጣም እየፈራው ይመጣል አንዳንዱ ደግሞ እግዚአብሔርን በጣም እየለመደው ሲመጣ እየደፈረው ይመጣል ስለዚህ ምንም አይደለም ይላል እግዚአብሔር ነው አያችሁ የጨለማና የእግዚአብሔር መንግስት የሚተዳደሩበት አንደኛው በጽድቅና በቅድስና ሌላውኛው በርኩሰት ነው አይደለም ይሄን ሁላችንም እናቃለን አጋንንት መንግስቱን የሚያስተዳድረው በርኩሰት ነው በርኩሰት ነው መንግስቱ የሚተዳደረው እግዚአብሔር ደግሞ መንግስቱን የሚያስተዳድረው በጽድቅና በቅድስና ትልቅ ልዩነት አለ ለዚህ ነው ግባ ወደ መቅደሱ ግባ ምንም ችግር የለም እንደፈለኩ ነግባ ወደ መገናኛው ድንኳን እግዚአብሔርን ለመገናኘት እንደፈለኩ ነግባ ግን እሳት ይገባል አለ ያኔ ይለያል ይሄን ነው አሮንን ያስተነቀቀው ስለዚህ እናስብ ጌታ ኢየሱስ ክርስቶስ ከንቱ ንግግር አይደለም የተናገረው እስቲ ህይወታችንን እናስብ በዛው እየጸለይን በጸሎት ውስጥ ሆነን እስቲ እናስብ